ሄሎ ውድ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ሰላም ነኝ። ዛሬ ጀነራል ሳይኮሎጂ ፎር ፍሬሽማን ቻፕተር 3 ለርኒንግ ኤንድ ቲዮሪስ ኦፍ ለርኒንግ ፓርት 2 እናያለን። ባለፈው ፓርት 1 ላይ ስለ ሚኒንግ ኦፍ ለርኒንግ፣ ስለ ካራክተሪስቲክ ኦፍ ለርኒንግ፣ ስለ ፕሪንሲፕልስ ኦፍ ለርኒንግ እና ፋክተር ኢንፍሉዌንሲንግ ለርኒንግ የሚለውን 4 ነጥቦችን አይተናል። ፓርት 1 ስር ላይ ማለት ነው። ፓርት 1 ያላያችሁ ከሆነ ሊንኩን በዲስክሪፕሽን ቦክስ አስቀምጥላችኋለሁ፣ ማየት ትችላላችሁ ገብታችሁ። እና የዛሬውን ትምህርታችን ከመጀመራችን በፊት በዚህ ቻናል ኬሚስትሪ፣ ማስ እንዲሁም ደግሞ የተለያዩ ፍሬሽማን ኮርሶችን እንማማራለን። እንዲሁም ደግሞ የተለያዩ ዩኒቨርሲቲ ጥያቄዎች እንሰራለን። ቤተሰቦች እንድትሆኑ ሰብስክራይብ እንድታደርጉ እንዲሁም ደግሞ ላይክ በማድረግ እና ሼር በማድረግ ቪዲዮውን ለብዙዎች እንድታደርሱ እጠይቃለሁ። ወደ ዛሬው እንሄዳለን። ትንሽ ድምጽ ጉንፋን ስለያዘኝ ነው የተረበሸው። እስቲ ሞክራለሁ በተቻለኝ መጠን። ቲዮሪስ ኦፍ ለርኒንግ ዛሬ የምንጀምረው ይህንን ፓርት ነው። ቲዮሪስ ኦፍ ለርኒንግ አንድ ዜር አፕሊኬሽን ይላል። በዚህ ዛሬ ብንጀምረው በቲዮሪስ ኦፍ ለርኒንግ ስር 3 ሜን ታይፕ ኦፍ ለርኒንግ ቲዮሪ አሉ። የመጀመሪያው ቢሄቪራል ቪውስ ኦፍ ለርኒንግ አለ። ሌላ ደግሞ ሶሻል ለርኒንግ አለ። ኮግኒቲቭ ቪውስ ኦፍ ለርኒንግ አለ። እና ከሶስቱም ዛሬ የምናየው ቢሄቪራል ቪው ኦፍ ለርኒንግ ይሆናል ዛሬ የምንጀምረው። እና ለሁለት ይከፈላል። ይሄ ቢሄቪራል ቪውስ ኦፍ ለርኒንግ የተባለ ለሁለት ይከፈላል። የመጀመሪያው ስቲሙለስ ሪስፖንስ ቲዮሪስ ዊዝዋት ሪኢንፎርስመንት እና ስቲሙለስ፣ ሁለተኛ ደግሞ ስቲሙለስ ሪስፖንስ ቲዮሪ ዊዝ ሪኢንፎርስመንት ተብሎ ለሁለት ይከፈላል። ዛሬ የምናየው ስቲሙለስ ሪስፖንስ ቲዮሪ ዊዝዋት ሪኢንፎርስመንት ይሆናል። እና በዚህ ስር 3 ሜን ቲዮሪዎች አሉ። ፓቭሎቭስ ክላሲካል ቲዮሪ ኦፍ ለርኒንግ፣ ዋትሰንስ ቲዮሪ ኦፍ ለርኒንግ፣ ጉትሪስ ቲዮሪ ኦፍ ለርኒንግ አለ። ዛሬ የምናየው ፓቭሎቭስ ክላሲካል ቲዮሪ ኦፍ ለርኒንግ ይሆናል። እነዚህ ሁለቱም የጉትሪስ ቲዮሪ እና ዋትሰን ቲዮሪ የሱ ፕሮፖኔንት ወይም የሀሳቡ ደጋፊዎች ናቸው። ሜን ቲዮሪ ይሄ ነው ዛሬ እናያለን። ቀጥታ ወደሱ እንሄዳለን። ይሄንን በቀጣይ ጊዜ እናያለን። ወደ ቀጣይ ፔጅ እንሂድ። ፓቭሎቭስ ክላሲካል ኮንዲሽኒንግ ወይም ሪስፖንደንት ወይም ኮንዲሽኒንግ ኦር ታይፕ 1 ለርኒንግ። ይሄ ሁሉ ስሞችን እነዚህ ሁሉ ስሞችን አንዱን በሌላ ቦታ ኢንተርቼንጂያብሊ መጠቀም እንችላለን ማለት ነው። ሪስፖንደንት ማለት እንችላለን፣ ታይፕ 1 ለርኒንግ ማለት እንችላለን። እንዲሁም ደግሞ ፓቭሎቭስ ክላሲካል ኮንዲሽኒንግ ማለት እንችላለን። እሺ ወደ ቲዮሪው ከመግባታችን በፊት ያ ኦልሬዲ ገብተናል ማለት ነው። ግን ቤዚክ የሆኑ ተርሞችን ዲፋይን ከማድረግ እንጀምር። ቤዚክ የሆኑ ተርሞችን ዲፋይን ከማድረግ እንጀምራለን። what does it mean by stimulus? አሁን ዋና ኮንሰፕቶች ናቸው። ይሄ በፓቭሎቭስ ክላሲካል ኮንዲሽኒንግ ላይ ከምናገኘው ነገሮች ዋናዎቹ እነዚህ ናቸው። እነዚህ ነገሮችን ከተረዳችሁ በቃ የፓቭሎቭስ ቲዮሪ ገባችሁ ማለት ነው። ስለዚህ እነዚህ 5 ነገሮች ናቸው ሜንሊ። እነዚህ ነገሮችን ለመለየት ሞክሩ። እኔም ደግሞ ለማስረዳት ሞክራለሁ በተቻለኝ አቅም።
እሺ መጀመሪያ stimulus is anything in the environment that one can respond to stimulus ማለት ማንኛውም ነገር በአካባቢያችን ያለው ሲሆን አንድ ሰው ወይም አንድ በቃ እንስሳ ሊሆን ይችላል ለዛ ነገር ምላሽ ሊሰጥበት የሚችል ነገር ነው stimulus የምንለው ለምሳሌ ዝናብ ሲዘንብ እንሮጣለን የሆነ ቦታ እንጠለላለን ወይም ጃንጥላ እንይዛለን አይደል ያ ዝናቡ stimulus ይባላል ሁለተኛ ደግሞ ሪስፖንስ አለ ሪስፖንስ ምንድነው is any behavior or action towards stimulus ከስቲሙለሱ የተነሳ ወይም ለስቲሙለስ የምንሰጠው ምላሽ ማለት ነው ሪስፖንስ ማለት ምላሽ ማለት ነው አይደል ምን አይነት ምላሽ ነው ለስቲሙለሱ ለምሳሌ ቅድም በነገርኳችሁ ምሳሌ ላይ ዝናብ ሲዘንብ ጥላ ስንይዝ ጥላ መያዛችን ሪስፖንስ ነው ዝናቡ ስቲሙለስ ከሆነ ማለት ነው ኦኬ እነዚህ ሁለት ቤዚክ ተርሞች ለነዚህ ለአምስት ክላሶች ይከፈላሉ እሺ መጀመሪያው ኒውትራል ስቲሙለስ ይባላል ኒውትራል ስቲሙለስ ምን አይነት ስቲሙለስ ነው neutral stimulus is a stimulus that before conditioning does not naturally bring about the response of interest ምን ማለት ነው neutral stimulus የምንለው conditioning ከማረጋችን በፊት conditioning ማለት ምን እንደሆነ ስለምናይ ብዙም አትቸገሩ ኮንዲሽኒንግ ለአሁኑ ደግሞ እንደማስለመድ ያዙልኝና ከማስለመዳችን በፊት ሪስፖንስ ማይሰጥ ናቹራሊ ሪስፖንስ ብሪንግ ማያረግ ስቲሙለስ ነው ምን ኒውትራል ስቲሙለስ የምንለው ሁለተኛ አንኮንዲሽንድ ስቲሙለስ አለ አንኮንዲሽንድ ስቲሙለስ ምን አይነት ስቲሙለስ ነው is the natural stimulus that triggers response automatically and reflexively ይሄ ስቲሙለስ በተፈጥሮ ወይም by nature በራሱ ሪስፖንስ የሚሰጥ ነው ወይም ከዛ ስቲሙለስ የተነሳ አንድ ኦርጋኒዝም ስለዛ toward that stimulus ሪስፖንስ የሚሰጥበት ነው በተፈጥሮ ማለት is unlearned ነው ኢንተርናል ነው consistent በቀጣይነት ማለት ነው ሪስፖንስ የሚሰጥ ነው በተከታታይነት በቃ ያለ ጋፕ ማለት ነው ያ ነገር ሲገኝ ኦርጋኒዝሙ ሪስፖንስ የሚሰጥበት ስቲሙለስ ነው አንኮንዲሽንድ ስቲሙለስ የምንለው አንኮንዲሽንድ አንዳንዴ አንለርንድም ይባላል ሶስተኛ ደግሞ unconditioned response ወደ ሪስፖንስ መተናል አሁን unconditioned ምን ማለት ነው unconditioned response the automatic response to unlearned stimulus reflexively but not learned and it works naturally ምን አይነት ሪስፖንስ ነው ካላችሁን በተፈጥሮ ለአንኮንዲሽንድ ስቲሙለስ እንዳልኳችሁ ዝናብ ሲመጣ ሰው እንደሚሸሽ ማለት ነው ሌሎቹም አንዳንድ አኒማሎች እንደሚሸሹ ይሄ መሸሽ የመጣው ከሆነ ነገር ለርን ተደርጎ አይደለም ናቹራሊ በተፈጥሮ በቃ ለዛ ነገር ሪስፖንስ ለሚሰጥ ነው ዝናብ ሊመታው ስለማይፈልግ ነው ማለት ነው ይሄ ደግሞ በተፈጥሮ የሆነ ነው ኦኬ ለርንድ አይደለም እና ወርክስ ናቹራሊ ነው
conditional stimulus አራተኛ conditional stimulus originally neutral stimulus that through association or learning gains the power of eliciting a response ይሄ conditional ተብሏል እዚህ conditioned stimulus ማለት ነው originally neutral stimulus ነው እዚህ ጋር ያየነው ማለት ነው neutral stimulus ነው that through association gains the power of eliciting a response ይሄ ምን ማለት ነው neutral before conditioning when before association response ማይሰጥ ነበር ግን unconditioned stimulus ጋር በማቅረብ response የሚሰጥ ይሆናል ማለት ነው የunconditioned stimulus character ይወስዳል ማለት ነው ከዛ after conditioning ያለው ይሄ conditioned stimulus የምንለው ማለት ነው የተለመደ ማለት ነው ያስለመድነው ለሳምቲንግ እሺ አምስተኛ conditioned stimulus ይላል conditioned stimulus is the stimulus to the conditioned is the response to the conditioned stimulus le conditioned stimulus የምንሰጠው ምላሽ ነው ወይም some organism የሚሰጠው ምላሽ ነው conditioned response የሚባለው ማለት ነው due to conditioned stimulus ማለት ነው በተብራራ ከዚህ በላይ በተብራራ መልክ በኤግዛምፕል እናያለን በቀጣይ ፔጅ it is process of developing a learned response and it is similar to unconditioned response ምንድነው process of developing learned response develop የማድረግ ሂደት ነው እና unconditioned response ጋር ምንድነው similar ነው ማለት ነው unconditioned response ጋር similar ነው ኦኬ ይሄን ያህል ስለነዚህ ተርሞች ካየን ወደ ዋናው ስለ classical conditioning ወደ definition እንመጣለን classical conditioning ምን ማለት ነው classical conditioning is theory represents a process in which a natural stimulus pairing with a neutral stimulus. The neutral stimulus acquires all the characteristics of natural stimulus ማለት ነው ይሄ classical conditioning theory process ነው ምን አይነት ፕሮሰስ ነው ካላችሁ ኒውትራል ስቲሙለስ ከናቹራል ስቲሙለስ ጋር ፔር በማድረግ ኒውትራል ስቲሙለስ የናቹራል ስቲሙለስ ካራክተር አኳየር የሚያደርግበት መንገድ ነው ወይም ሂደት ነው classical conditioning የምንለው it is a type of learning in which a neutral stimulus comes to bring about a response በፊት ሪስፖንስ የማይሰጥ ነበር ግን ከናቹራል ስቲሙለስ ጋር አሶሺየት በማድረግ ሪስፖንስ መስጠት የሚጀምርበት ኒውትራል ስቲሙለስ ሪስፖንስ መስጠት የሚጀምርበት ወይም ሪስፖንስ እንዲሰጥ የምናደርግበት learning type ነው after it is paired with a stimulus that naturally brings about that response ከሚሰጠው ጋር ፔር በማድረግ ማለት ነው it is also called substitution learning because it involves substituting a neutral stimulus in place of natural stimulus አያችሁ አይደል
እዚህ ጋር ሳብስቲቲዩሽን ለርኒንግ ይባላል። ይሄ ክላሲካል ኮንዲሽኒንግ ለምን ተባለ? በናቹራል ስቲሙለስ ቦታ ኒውትራል ስቲሙለስ ሳብስቲቱት ስለሚደረግ ማለት ነው። ይሄ በፊት ናቹራል ብቻ ይሰጣል ሪስፖንስ። ከዛ አሶሺየት ካረግን በኋላ ኮንዲሽን ካረግን በኋላ ኒውትራሉም ሪስፖንስ መስጠት ስለሚጀምር የናቹራልን ቦታ ሳብስቲቱት ያደርጋል ማለት ነው። ስለዚህ ሳብስቲቱሽን ለርኒንግ ይባላል። ኦኬ አሁን በኤግዛምፕል እናያለን። ዋና የዚህ ቲዮሪ ፋዘር የተባለ ወይም ኢቫን ፓቭሎቭ የተጠቀመበትን ኤክስፐሪመንት እናያለን። በውሻ ላይ ነው የሰራው። ኤክስፐሪመንቱን የሰራው። እሺ አሁን ኒውትራል ስቲሙለስ ምን እንደሆነ ታውቃላችሁ? ጀነራሊ የፓቭሎቭ ኮንዲሽኒንግ ኤክስፐሪመንት በዚህ ስናይ ውሻ ነበረ። ለውሻ ደግሞ ምግብ ይሰጠዋል። ምግብ ሲሰጠው ደግሞ ደወል ይደውላል ማለት ነው። ይደውላል እና የተፈለገው ዋና ካራክተሩ ለደወል ምላሽ ወይም ሳልቬት እንዲያደርግ ነበር። ለደወል ምላሽ እንዲሰጥ ነበር ውሻው። እና እዚች ጋር ሁለቱንም አንድ ላይ ሲያቀርብ ነበር። ኦኬ በኤግዛምፕሉ እናያለን። እስቲ ቢፎር ኮንዲሽኒንግ ይላል። በሶስት ቦታ ከፋፍለን ነው እናየው። ቢፎር ኮንዲሽኒንግ፣ ዲዩሪንግ ኮንዲሽኒንግ እና አፍተር ኮንዲሽኒንግ። ኦኬ ቤል ደወል ማለት ነው። ኒውትራል ስቲሙለስ ነው። ይሄ ማለት ለደወል ውሻው ምላሽ አይሰጥም በተፈጥሮ ማለት ነው። ከዛ ነው ሳልቬሽን፣ ውሻው ሳልቬት አያደርግም ለደወል ማለት ነው። በተፈጥሮ የደወል ድምጽ እና የውሻው ሳልቬሽን የሚያገናኛቸው ነገር የለም ቢፎር ኮንዲሽኒንግ። ለፉድ ደግሞ እዚህ ጋር ፉድ ስጋ ነበር የተጠቀመውና ፉድ ናቹራል ስቲሙለስ ነው። ለምን ሳልቬት ያደርጋል አንድ ኦርጋኒዝም። እዚህ ጋር የተጠቀመው ውሻ ነው። ውሻው ምግብ ስጋ ሲያይ ሳልቬት ያደርጋል እና ይሄ ኮንዲሽንድ አይደለም፣ አንኮንዲሽንድ አንለርንድ ነው። ወይም በተፈጥሮ ሳልቬት ያደርጋል ለዚህ ስቲሙለስ ማለት ነው ውሻው። ከዛ ሁለቱንም አንድ ላይ አቀረበ። ደወል እየደወለ ምግብ። እዚህ ጋር ኦርደሩን እንዲታይ መጀመሪያ ደወል እየደወለ ከዛ ምግብ ይሰጠዋል። ከዛ እዚህ ጋር ምን ሳልቬት ያደርጋል። እዚህ ጋር ያለው ሳልቬሽን በጥያቄም በፈተና ላይም ልትጠየቁ ትችላላችሁ። ብዙ ጊዜ ስለሚመጣ እንደዚህ አይነት ጥያቄ እዚህ ጋር የተገኘው ወይም እዚህ ጋር ሳልቬት ያደረገው ውሻው ዲው ቱ አንኮንዲሽንድ ስቲሙለስ ነው። ዲዩሪንግ ኮንዲሽኒንግ ማለት ነው። ዲዩሪንግ ኮንዲሽኒንግ ሳልቬሽን ወይም ሪስፖንስ ዲው ቱ አንኮንዲሽንድ ስቲሙለስ ነው። ሁለቱንም አንድ ላይ ሲያቀርብ ከዛ ምን ተፈጠረ? አፍተር ኮንዲሽኒንግ ለቤሉ ማለት ነው ለደወሉ ሳልቬት ማድረግ ጀመረ። ውሻው ለደወሉ ሳልቬት ማድረግ ነበር። ደወል ኒውትራል ነበረ መጀመሪያ፣ ምላሽ አይሰጥም ነበረ ውሻ ለደወል ኖ ሳልቬሽን ነበር አይደል? ከዛ አፍተር ኮንዲሽኒንግ ሳልቬት ማድረግ ጀመረ። እና እዚህ ጋር በጣም አድርጋችሁ መያዝ ያለባችሁ ነገር እዚህ ጋር ኮንዲሽኒንግ ዲዩሪንግ ኮንዲሽኒንግ ያለው
አሁንም ደግሜ እነግራችኋለሁ ሳልቬሽኑ ወይም ሪስፖንሱ ዲው ቱ አንኮንዲሽንድ ስቲሙለስ ነው እንዳትረሱት። እና ጥያቄ የምትጠየቁት በኤግዛምፕል መልክ ስለሆነ ኮንሰፕቱን መረዳት አለባችሁ። ኤግዛምፕሉን በጣም በደንብ ማየት አለባችሁ። እና ወደ ቀጣዩ እናልፍ። ኦኬ ፕሪንሲፕልስ ኦፍ ክላሲካል ኮንዲሽኒንግ። ክላሲካል ኮንዲሽኒንግ። ኦኬ ክላሲካል ኮንዲሽኒንግ ማለት ያው ራሱ ፓቭሎቭ ኮንዲሽኒንግ እንደማለት ነው፣ ሌላ ነገር አይደለም። ታይፕ 1 ለርኒንግ እንደማለት ነው። እና ከፕሪንሲፕሎቹ አንደኛው አኩዚሽን ይባላል። it is a process of developing learned response። ለርን የተደረገውን ሪስፖንስ ዴቨሎፕ ማድረግ ማሳደግ ማለት ነው። እንደገና እንዲከሰት ማድረግ ማለት ነው አኩዚሽን ማለት። ቅድም ባየነው ኤግዛምፕል ስናይ ውሻው ዲው ቱ ቤል ወይም ለቤል ለደወል ምላሽ እንዲሰጥ ማበረታታት ማድረግ ማለት ነው፣ ዴቨሎፕ ማድረግ ነው። ኤክስቲንክሽን is the diminishing of learned response። አያችሁ አይደል? diminishing of learning response when unconditioned stimulus do not follow a conditioned stimulus። ኤክስቲንክሽን ማለት ከቃሉ ራሱ ስትረዱ መጥፋት እንደማለት ነው። ኤክስቲንክት ማድረግ በቃ መጥፋት እንደማለት ነው። እና is diminishing of learned response መቀነስ ነው። ወይም learned response ወደ መተው ማለት due to conditioned stimulus response አለመስጠት ማለት ነው። መቼ ወይኒ unconditioned stimulus does not follow conditioned stimulus። የተለመደው ካልተለመደው ጋር አንድ ላይ ማቅረብ ሲተው ወይም ያልተለመደውን ነው የተለመደውን ብቻ የሚያቀርብ ከሆነ ይተዋል፣ ሪስፖንስ መስጠት ይተዋል ማለት ነው somebody። እና ከላይ ባየነው ኤግዛምፕል ስናይ ደወል ብቻ ደውሎ ምግብ ማይሰጠው ከሆነ ውሻ አውቆ ላይሰጥ ሪስፖንስ ላይሰጥ ይችላል፣ ሳልቬት ላያደርግ ይችላል ማለት ነው። ያኔ ዲሚኒሽ አርጓል ኤክስቲንክት አርጓል እንላለን። ሶስተኛ spontaneous recovery the reappearance of the conditioned response after a rest period suddenly stimulated by the conditioned stimulus። ይሄ ማለት ደግሞ ምን ማለት ነው መሰላችሁ? ሪአፒራንስ ነው ወይም እንደገና አፒር ማለት እንደገና መገኘት ነው። ምኑ ኮንዲሽንድ ሪስፖንስ እዚህ ጋር ይጠፋል አይደል? ከዛ ሪአፒር ከቆየ በኋላ ከጊዜ ቆይታ በኋላ በድንገት አፒር ማድረግ ነው። ለኮንዲሽንድ ስቲሙለስ ኮንዲሽንድ ሪስፖንስ ሳደንሊ አፒር ሲያደርግ ስፖንታነስ ሪከቨሪ እንላለን። ለምሳሌ ውሻው ለደወሉ ሪስፖንስ መስጠት ቆይቶ ከጊዜ ቆይታ በኋላ ለደወሉ አጋጣሚ ሪስፖንስ የሚሰጥ ከሆነ ሳልቬት የሚያደርግ ከሆነ ያ ስፖንታነስ ሪከቨሪ እንላለን። ኦኬ ከዛ ጀነራላይዜሽን ኤንድ ዲስክሪሚኔሽን ይባላል። ምንድነው ጀነራላይዜሽን? ምንድነው ዲስክሪሚኔሽን እናያለን። ዲስፓይት ከኤግዛምፕል ነው መጀመሪያው፣ ኤግዛምፕል በመስጠት ነው። ዲስፓይት ዲፈረንስስ in color and shape
to most of us a rose is a rose ይሄ ማለት ምን ማለት ነው? አበባ የተለያየ ከለር ቢኖረውም ሼፕ ቢኖረውም ለብዙዎቻችን አበባ ነው። አበባ ነው የምንጠቀምባቸው አላማዎች አንድ ሊሆን ይችላሉ። despite their color and their shape ማለት ነው። the pleasure we experience at the beauty and smell of flower is similar for different types of roses. ለተለያዩ አበባዎች የተለያየ ታይፕ ላላቸው የተለያየ ሼፕ እና ከለር ላላቸው የምንሰጠው ምላሻችን ወይም ከነሱ የምናገኘው ፕሌጀር ከውበታቸው ወይም ከሽታቸው የምናገኘው ፕሌጀር ሲሚላር ነው due to their despite their difference in type። ይሄ ምንድነው? ከለሩን ሳንለያይ ተመሳሳይ ወይም ሲሚላር የሆነ ሪስፖንስ የምንሰጥ ከሆነ ወይም ተመሳሳይ የሆነ ፕሌጀር የምናገኝ ከሆነ ጀነራላይዝ አድርገናል ማለት ነው። ኦኬ ከፓቭሎቭ ከላይ ባይ ካየነው ኤግዛምፕል ስናይ his dogs often salvated not only at the ringing of the bell ውሻው ሳልቬት ያደረገው ለደወሉ ድምጽ ብቻ አይደለም። that was used during their original conditioning በኮንዲሽኒንግ ጊዜ የተጠቀመበት ደወል ማለት ነው። ለደወሉ ብቻ አይደለም እና በታት ዘ sound of a buzzer as well ምላሽ የሰጠው ለባዘር ሳውንድም ነው ማለት ነው። ባዘር ማለት ሳውንዱ ከደወል ይለያያል። ሌላ ድምጽ የሚሰጥ ነው ግን ከደወል ድምጽ ጋር አንድ አይደለም። ለባዘር ድምጽም ሪስፖንስ ይሰጣል ማለት ነው ውሻው። ለባዘር ድምጽም ውሻው ሪስፖንስ ሰጥቷል። ስለዚህ ምን አድርጓል ማለት ነው? ጀነራላይዝ አድርጓል። የሆነ ድምጽ ላለው ነገር ሪስፖንስ መስጠት ጀምሯል ማለት ነው። ይሄ ጀነራላይዜሽን ይባላል። such behavior is the result of stimulus generalization. Stimulus generalization occurs when a conditioned response follows a stimulus that is similar to the original conditioned stimulus. stimulus generalization occur የሚሆነው መቼ ነው? when a conditioned response conditioned ወይም ያስለመድነው በማስለመድ የተገኘው ሪስፖንስ ከኮንዲሽንድ ወይም ከኦሪጂናሉ ጋር ኦሪጂናል ኮንዲሽን ካረግነው ስቲሙለስ ጋር ሲሚላር የሆነ ስቲሙለስ ሲገኝ ለዛም ሪስፖንስ ሲሰጥ ምን እንላለን? ስቲሙለስ ጀነራላይዜሽን ኦከር አድርጓል እንላለን። ለምሳሌ ከላይ እንዳየነው ለቤል ሳውንድም ለባዘር ሳውንድም ውሻው ሪስፖንስ ሲሰጥ ማለት ነው። ቤል ኦሪጂናል ኮንዲሽንድ ነው። ያኛው ደግሞ ሲሚላር ቱ የባዘሩ ማለት ነው። ሲሚላር ቱ ኦሪጂናል ሲሚላር ለሆነ ምላሽ ሲሰጥ ማለት ነው። ጀነራላይዜሽን እንላለን። the greater there is a similarity between two stimuli the greater likelihood of stimulus generalization. በሁለቱም በኮንዲሽንድ ስቲሙለስ እና ይሄ ኦሪጂናሊ ኮንዲሽንድ ነው። ሌላ ደግሞ ሲሚላር ቱ ዛት ሌላ ስቲሙለስ ሲገኝ በሁለቱም መካከል ያለው ሲሚላሪቲ ሃይ ከሆነ ስለ ስቲሙለስ ጀነራላይዝ የማድረግ ፕሮባቢሊቲውም ሃይ ይሆናል ማለት ነው። okay on the other hand
On the other hand, stimulus generalization. On the other hand, stimulus discrimination. discrimination የሚባል ነገር አለ። stimulus discrimination ይሄንን ከመንገሬ በፊት ግን አንድ ላስታውሳችሁ ወይም ተናግሬ ለማለት ነው የሚፈልገው stimulus generalize አድርጎ የሚሰጠው ሪስፖንስ እና generalize ሳያደርግ ለኦሪጂናል ኮንዲሽንድ stimulus የሚሰጠው ሪስፖንስ ኢኳል አይደለም። ኢንቴንሲቲው ለኦሪጂናል ኮንዲሽንድ stimulus የሚሰጠው ሞር ነው ከዛኛው ማለት ነው። ኦኬ እሺ stimulus discrimination ይሄ ደግሞ ከዛኛው በተቃራኒው ማየት ነው። occurs if two stimuli are sufficiently distinct from one another that one evokes a conditioned response but the other does not። ይሄ ማለት አንድ ሁለት ስቲሙለሶች አሉ ሁለቱም የተለያዩ ናቸው ሲሚላር አይደሉም ዲፈረንት ናቸው ወይም ኦርጋኒዝሙም ለሁለቱም ስቲሙለሶች የተለያየ ምላሽ ነው የሚሰጠው ማለት ነው። እዚህ ጋር ምላሽ የሚሰጠው ለምሳሌ ከላይ ባየነው ኤግዛምፕል ስናይ ውሻው ለሳውንድ ኦፍ ቤል ብቻ ነው የሳውንድ ኦፍ ቤሉን በጣም ለይቶ ከሆነ ዲስክሪሚኔት አድርጓል እንላለን። stimulus discrimination provides the ability to differentiate between stimuli። ይሄ ምን ያደርጋል? የተለያዩ ስቲሙለሶች ካሉ ከስቲሙለሶቹን ያላቸውን ልዩነት በጣም ለይቶ ለማወቅ ይጠቅማል ማለት ነው discrimination። ኦኬ አሁን የምናየው ደግሞ to make the conditioning effective ለማድረግ ኮንዲሽኒንጉን ኢፌክቲቭ ለማድረግ ምን መደረግ አለበት የሚለው ነው። ኮንዲሽኒንጉን ኢፌክቲቭ ለማድረግ ምን መደረግ አለበት? እነዚህ ሶስት ዋና ሀሳቦች ወደ ሜተዶቹ ሳንገባ በፊት ማለት ነው። the time lapse between the presentation of two stimuli ይሄ ማለት ኮንዲሽንድ stimuli እና unconditioned stimuli ማለት ነው should be small ranging from half to a few seconds። የጊዜ ገደብ ማለት ነው የጊዜ ጋፕ ኮንዲሽንድ stimulus እና unconditioned stimulus ፕሬዘንት የሚናረግበት ከግማሽ ደቂቃ ማለት ከግማሽ ሰከንድ ከአንድ ደቂቃ ግማሽ ሰከንድ ማለት 30 ሰከንድ እና ወይም ጥቂት ሰከንዳቶችን ብቻ መሆን አለበት ፕሬዘንቴሽን ጊዜ ማለት ነው። ኮንዲሽንድ ስቲሙለስን ከአንኮንዲሽንድ ስቲሙለስ ጋር ፐርሰንት ስናደርግ የጊዜ ጋፕ ትንሽ መሆን አለበት። the conditioned stimulus should present before the presentation of unconditioned stimulus። conditioned stimulus ከአንኮንዲሽንድ ቀድሞ ፕሬዘንት መደረግ አለበት ወይም simultaneously ይሄ ማለት ወይም አንድ ላይ ማለት ነው ኢፌክቲቭ እንዲሆን ኮንዲሽኒንጉ። different types of conditioning can be employed in classical conditioning based on time and order of conditioned stimulus and unconditioned stimulus። የተለያዩ የኮንዲሽኒንግ ታይፕ ኤምፕሎይ ሊደረግ ይችላል በክላሲካል ኮንዲሽኒንግ ውስጥ ማለት ነው። በጊዜና በኦርደር ኮንዲሽንድ ስቲሙለስ እና አንኮንዲሽንድ ስቲሙለስ ፕሬዘንት የሚደረጉበትን ጊዜ በመቀያየር በተለያዩ ሁኔታ ኮንዲሽን ማድረግ ይቻላል። የመጀመሪያውና ስትሮንግ የተባለ
strong የተባለ delayed conditioning ይባላል። ወደ ታይፖቹ ገብተናል። delayed conditioning refers to presenting the conditioned stimulus first and letting it remain at least until the onset of the unconditioned stimulus. እዚህ ጋር conditioned stimuluስን ቀድመንና ፕሬዘንት እናደርጋለን። ከዛ ደግሞ ቢያንስ unconditioned stimuluስን እስክንሰጥ ወይ ፕሬዘንት እስክናደርግ መቆየት ማለት ነው። ዲሌይ ከስሙ ራሱ ሲታዩ ዲሌይ ማለት የዘገየ ማለት ነው አይደል? የዘገየ ኮንዲሽኒንግ የቆየ ማለት ነው። እስኪ unconditioned stimulus እስኪቀርብ ድረስ ኮንዲሽኑን ማቆየት ፕሬዘንት መጀመሪያ ላይ አድርገን ማለት ነው። እና ይሄ ስትሮንግ ኮንዲሽኒንግ ይባላል። ስትሮንግ ኮንዲሽኒንግ ፕሮዲዩስ ያደርጋል ይሄ። ኦኬ ሁለተኛ trace conditioning refers to presenting the conditioned stimulus first. conditioned stimulus መጀመሪያ ማቅረብ ነው and ending before the onset of unconditioned stimulus. ከዛ unconditioned stimuluስን ፕሬዘንት ሳናደርግ ወይም ፕሬዘንት ሳናደርግ ማቆም ነው የትኛውን conditioned stimuluስን ማለት ነው። ይሄ moderately strong conditioning ይባላል። እዚህ ጋር stimulus conditioning አለ ኖ ሶሪ በጣም simultaneous conditioning simultaneous ከሚለው ከቃሉ ራሱ ሲታዩ at the same time እንደማለት ነው። refers to beginning and ending of conditioned stimulus and the unconditioned stimulus together. ሁለቱንም conditioned stimulus unconditioned stimulus አንድ ላይ ማድረግ ነው። አንድ ላይ ፕሬዘንት ማድረግ ነው። እየደወለ ምግብ መስጠት ማለት ነው። አንድ ላይ ከላካየ ነው ኤግዛምፕል እና ይሄ ዊክ ኮንዲሽኒንግ ነው። ብዙም ኢፌክቲቭ አይደለም። ሌላ backward conditioning ይባላል። is a conditioning in which the onset of the unconditioned stimulus precedes the onset of conditioned stimulus. እዚህ ጋር unconditioned stimuluስን ቀድሞ ፐርሰንት ማድረግ ነው። ከዛ unconditioned ከሱ ቀጥሎ ማለት conditionedም ከunconditioned ቀጥሎ ማለት ነው። ይሄ almost unsuccessful ማለት ነው። ብዙም ኢፌክቲቭ አይደለም። የዛሬው ትምህርታችን ይሄን ይመስላል። በቀጣይ እስክንገናኝ መልካም ጊዜ ሆነላችሁ። መልካም እድል ለምትፈተኑ እና ብዙ ኤግዛምፕል በመስራት ተለማመዱ። ቪዲዮውን ላይክ አላረጋችሁ ላይክ በማድረግ እንዲሁም ቻናሉን ሰብስክራይብ በማድረግ አብሮነታችሁን ፍቅራችሁን አሳዩን። ጓደኞችን ይሁን መልካም ጊዜ ሆነላችሁ። ባይ ባይ።